አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ ወንድሞችና እህቶች እንግዲህ ዛሬ በዋትስአፕ ይደረሰኝ መልእክት አለ ይሄንን መልእክት አይተን ከዚህ መልእክት ላይ አንደኛ ላይ እንማራለን ሁለተኛ ላይ ለዚህ ሰው ዱዓ እናደርጋለን ሶስተኛ ላይ ደግሞ ራሳችንን እንፈትሽበታለን ማለት ነው ብዙ እህቶቻችን እንደዚህ በሰው አገር ላይ አብዶ ጤና አጥተው የተለያየ ችግር ውስጥ ገብቶ ሜዳ ላይ ይቀራሉ ከዛ ቤተሰባቸው ልጃችን ይሄን አላማት የት እንዳለች አናውቅም ምን ላይ እንደደረሰች አናውቅም ብሎ ያለቅሳሉ ዘላለም እድሜያቸውን ዘላለም በለቅሶ ነው የሚያሳልፉ ማለት ነው እና እህቶቼ ባላችሁበት ቤት ሆናችሁ በሆናችሁበት ሁኔታ ላይ ሆናችሁ ራሳችሁን ጠብቁ ጤናችሁን ጠብቁ ጭንቅላታችን እንዲያብድ የሚያደርጉ ነገሮች ብዙ ናቸው ጭንቅላታችን እንዲበላሽ የሚያደርጉ ነገሮች ብዙ ናቸው በሰው ሀገር ላይ እኛ መንገድ ከከፈትንለት ማለት ነው እና ራሳችሁን ጠብቁ ሁለተኛ ላይ እንዴት እንደምትኖሩ ከምትኖሩ ሰው ጋራ ህይወት ካልተስማማችሁ አረቦች ማለት ነው አብዛኛው የሚያብዱትና ጤና የሚያጡ አረቦች ቤት ነው እንግዲህ ምን እንደሆነ አላውቅም እባካችሁ በሰላም ጤናችሁ ሳይነካ አይምሯችሁ ሳይነካ ውጡ ለኢምባሲ ደውሉና ወደ መፍቴት ገባላችሁ ማለት ነው ጤናችሁ ይያለ ኢምባሲ ጋር ደውሉ በጤናችሁ በሰላም ይያላችሁ ለሚቀርብላችሁ ሰው ደውሉና አስተውቁ እንደዚህ አይነት ጭንቅ ነው ውስጥ ነኝ እንደዚህ አይነት ችግር ውስጥ ነኝ እዚህ ቤት መኖር አልቻልኩኝም እዚህ ቤት እንደዚህ አይነት ነገር ያጋጠመኝ ነው በሉና አሳውቁ ካበዳችሁ በኋላ እነሱ ምን ያደርጋሉ አውጥቶ ነው ውጭ ላይ የሚጥሏችሁ ወይ በመኪና ወስዶ ነው መንገድ ላይ የሚጥሏችሁ ወይ ኢምባሲ ተፈራ ወስዶ ነው የሚጥሏችሁ እዚህ ደረጃ ሳንደርስ ራሳችን መጠበቅ አለብን ለአይምሯችን የማይመች ነገር ካለ ራሳችን ከዛ ቦታ ማግለል አለብን ማራቅ አለብን አይምሯችን የሚረብሽና የሚያሳብን ነገር ካለ ማንንም ይሁን ማንንም ከዛ ቦታ ላይ ራቅ ብለን ህይወታችን በአዲስ መኖር መኖር አለብን ማለት ነው በጣም የሚያሳዝን ነው ብዙ ህይወቶች ያጋጥማሉ እንግዲህ ቁጥሩ ያለላችሁ ይሄን ነገር አስተውቀልኝ ብለሽ በውስጥ መስመር ሊላክሽልኝ ሄቴ አላህ ጀዛሽን ይክፈልልሽ እንዲሁም ደግሞ ቁጥሩን እዚህ ላይ ማላጠፈው ነው ብዙ እንትን ስላለብኝ ነው ማለት ነው በዋትስአፕ ምናምን ብዙ መልእክት ስላለብኝ እራሳለሁኝ ብዬ ነው እንጂ ሌላ ነገር አይደለም ማለት ነው እና ኢንሻአላህ በሚቀጥለውም ደግሞ ይሄንን ቪዲዮ ተመልከቱና ሼር አድርጉ ለወንድሞቿ ለዘመዶቿ ለሂቶቿ እንዲደርስና ሌሎቻችሁ ደግሞ ዱዓ አድርጉላት ቪዲዮንም ሼር አድርጉላት በዱዓም እንዳትረሱ እህታችን ናት አላህ ይድረስላት ባላችሁ ነገር ሁሉ እርዷት ማለት ነው አላህ ከሷ ጋር ይሁን ሰላሙ አለይኩም ወራህመቱላሂ ወበረካቱ በሚቀጥለው ቪዲዮ ተመልከቱ ማታ ጀምረሽ እኮ ነው እዚህ ያለሽው ገልብጭ ገልብጭ እስኪ ሻንጣውን መስማል ምንድን ጽሁፍ ካለበት አይዞሽ አይዞሽ አንነካም ገልብጭ ይሄን ከፊልሽ ነው ያዘጋጀልሽ ከየት ነው ከዚህ ነው ወጣሽው ከዚህ ቤት ነው ወጣሽው ከየት ነው ሸመጣሽው ማማ ከየት ነው ወጣሽው እሺ ቤት ነው ሰርሽኛ ጋር እንኪ ታጠቢ ፍትሽን አይዞሽ ውሃ እኮ ነው ንጹህ እኮ ነው ቅርባት እኮ ነው ቁርአን ፍትሽን ታጠቢ አይዞሽ ውሃ ነው ወጥክፈችና አይዞሽ እሷ ሀቴና እሺ ምን ፈልገሽ ነው ማን ነው እሺ እናሳፍርሽ ነይ ቶሎ ኢምባሲ ነው ሰርሽ ነይ እዩ ቅርብ ነው ኢምባሲ አይዞሽ ሲው ሀርጌላ ተራሷ ላይ ምንም ማለት ያጥፈች ነው ሀርጌላ አይዞሽ ታጠቢ ተነሽ ማማዬ አይዞሽ እኛ እህቶችሽ ነን እሺ እዚህ ቁጭ በይ ተነሽና እጇን እስኪ አስተጥቢ እጅሽን ታጠቢሽ ይልል ቢስሚላህ ኢንሻአላህ አይዞሽ እህቴና ተሷ ታጠቢ ታጠቢ እጅሽን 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 ታጠቢ አይዞሽ አይዞሽ ጨው የለውም መመታ ነይ ሽታ ነሽ ነይ ንሰሪሽን ባሲ የለ
ተሞች አለሽ እኮ እሺ ማን ነው የምትጠብቂው? ምን አለኝ? እሺ ምን ትሰራለሽ እዚህ? እንውሰድሽ ኤምባሲ፣ ኢትዮጵያ ኢትዮጵያ ኤምባሲ። እኛ ሀበሾች እኮ ነው በአማርኛ አይደል የምናናግርሽ? ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እቺ እህታችን እንደዚህ አይነት ቦታ ላይ ወድቃ ማታ ጀምራ ደውለውልን ነበር። ያው አሁን ዙሁር ላይ ሆነ ደውለስና ተጣራ። አሁንም እዛ ቦታ ነው ያለችው። አልሐምራ ኤምባሲ አካባቢ ነች። ምንም እንደፈለገችም ስናናገራ መልስ አትሰጥም። ምን ሆነሽም ነው አትሰጥም። ምንም ነገር መልስ አትሰጥም። እና ምን እንደምናረጋ እናቀም። እስኪ ምታቋት ካላችሁ ፎቶዋን በደንብ ላሳያችሁ። እሳትሽ ናት ትርዳሽ። ሀበሻ አይደለሽ እንዴ? ተከራቾ ነው። እህታችንን እንርዳ። ግሩፕ ወንድሞቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረብ አለሚን። አላህ ኸይር ጀዛችሁን ይክፈላችሁ። እኔ ለታችሁ ልጆች ማለት ነው። እንግዲህ ቻው። እህታችን መጨረሻው 11 ማለት ነው። ትንሽ ግራ ያጋባሽ ትመስላለሽ። የተወሰነ ለማብራራት ያክል ነው። እኔና ጓደኛዬ የምንሰራበት ሰፈር ልጅቷ ወድቃ ነው ያገኘናት ማለት ነው። እና ወንድማችን አሊ ያው ተባብሮን ተዚህ አንስቷት በቤቱ ወስዷታል። ያው ሁላችንም ቁጥራችንን ሸር አድርገን ነበር ቤተሰብ መጥቶ የሚወስዳት ካለ ብለን። እስካሁን ድረስ ያው ቤተሰብ ብቻ መጥተው ሊወስዷት አልቻሉም። እናም ኢንሻላህ ያው መንገዱ ቢከፈት እች ልጅ ብር አዋተን ወደ ሀገሯ ብንልካት ና ከቤተሰቦቿ ና ከሀገሯ ከምትወደው ሀገር ብትቀላቀል የሚል ሀሳብ አምጥተን ነው ማለት ነው ግሩፕ ልንከፍት የቻል ነው። እህቶቼ ግራ እንዳያጋባቸው፣ ልጅቷ ሰው ትንጣ ሰው አንጥተው ይጣላት ምንም አላወቅንም። እኛ የምንሰራበት ቦታ አረቦች በር ላይ በረንዳ ላይ መታ ነው ተኝታ ያገኘናት ማለት ነው። እኔ ከሰዎች ጋር ውጭ ወጥቼ ነበር እና ከምሽቱ 8 ሰዓት ወደ ቤት ስንገባ ነው በረንዳ ላይ ተኝታ ያገኘኋት። በጊዜ ያኔ ጎረቤት ኢትዮጵያዊ አብራኝ ትሰራለች፣ እሷ ናት በጊዜ እሻ አካባቢ ላይ ያገኘቻት መጀመሪያ ላይ ማለት ነው። እና ስደውልልኝ እኔ ቤት ስላልነበርኩኝ ውጭ ነኝ ምናምን አልኳት። ተመልሼም ስመጣ እኔ ከምሽቱ 8 ሰዓት ሆኗል፣ እዛው ላይ በር ላይ ተኝታ በረንዳ ላይ ያገኘኋት። ያ አሁን ከላይ ያያችሁት ማለት ነው የተጻፈበት የተኛችው። እኔ ፎቶ አንስቼ ለልጁ ላሌ የላኩለት እና በዚህ አጋጣሚ ነው ልጅቷን ያገኘናት። ባረከላሁ ፊኩም። እንግዲህ ያለው ኸይር ጀዛችሁን ይክፈላችሁ ሁላችሁም። ሀቂቀተን ኢትዮጵያዊነት ኩራት ነው ወላሂ። ወንድማችን አሌንም ዱአ አድርጉለት ወላሂ፣ ከምንም በላይ ማለት ነው። በጨለመብን ሰዓት ላይ ያው አንግቶልናል መጥቶ በኢትዮጵያዊነቱ ተቆርቁሮ አንስቶልናል እህታችንን ማለት ነው። ባረከላሁ ፊኩም። ያው የነየት ነው እና 5-10 ብለን ይችል ወደ ሀገሯ እናስገባት እላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። በዚህ ቁጥር ነው የተላከብኝ ማለት ነው።